ዋልታሹ ተጀምሯል ተመልካቾቻችን ዛሬ እንግዲህ ዋልታሹ መከፈቻችን ኢትዮጵያ ውስጥ በጣም ታዋቂ ከሆኑ ፍሪስታይል የእግር ኳስ ተጫዋቾች መካከል እንግዲህ ዛሬ ሁለቱን ይዘንላችኋል ወንድማችን ጌትዬ በኢትዮጵያ ውስጥ እንግዲህ በፍሪስታይል ጨዋታ ወይ እንግዲህ በአዲስ ነው የተለመደ አይደለም ይሄ የፍሪስታይል ከእግር ኳስ ቴክኒኮች ዓለም ላይ ደግሞ በጣም ዩቲዩብ ላይ ከመንመለከታቸው በጣም ብዙ ተመልካች ካላቸው የእግር ኳስ በተናጠል የሚሰሩ ጨዋታዎች መካከል አንዱ ነው ፍሪስታይል ወይንም ቀደም ሲል እንዳልነው አንደኛው ይሄ ነውና በኢትዮጵያ ደረጃ ሁለተኛ ነው የወጣው ጌትዬ ምንቴ ካርሎስ ደግሞ ከዚህ በፊትም እንግዳችን ነበር ለማንኛውም ምንቴንም ጌትዬም ስለመጣችሁ በጣም እናመሰግናለን ዋልታሾ በይፋ ተጀምሯል ዛሬ በፍሪስታይል ባለፈው በኳታር ያለም ዋንጫ ሲዘጋጅ ኤምባሲው አስጠርቶት እንግዲህ ኤምባሲው ላይ በመሄድ ሾስ ታሳይ ነበር ትሪት ስታሳይ ነበር አይደለ እሺ ጌትዬ ይሄ ነገር እንዴት ተጀመረ ኢትዮጵያ ውስጥ በጣም ጥቂት ነው ፍሪስታይል እንዴት ጀመርከው? ፍሪስታይል እንግዲህ ኢትዮጵያ ውስጥ ብዙ አልተለመደም ስፖርቱም አይታወቅም እኛም ሳናስበው ነው ስፖርት ውስጥ የገባ ነው ወደ 2000 አካባቢ ላይ ኳስ እንጮት ነበር በፕሮጀክት ታቀፈን የዘን ታይም ላይ እና ሮናልዲኒዮ ጎቾ እና ሩቢኒዮ ብራዚሊዮችን በጣም እናደንቅ ነበር ዛቱ ብዙዎቹ ብዙ አይችሉም ብለ ነው ፍሪስታይል እንግሊዞቹም አሉ በፍሪስታይል እና ሄንደርሰን ምናምን ባሉ እንግሊዛውያን አሉ ግን እንደዚህ አይነት ቄንጦች ምናምን ከኳስ ጋር ብራዚሊዮች ጋር ነው ሞር ያለው እና ከነሱ ብዙ ጊዜ እና የነበረ እና ያንን አጠንክረን ሰራኑ ኳሱንም ቀጠልንበት ግን የሆነ ሰዓት ላይ ይበልጥ እዚህ ላይ ትኩረት አደረግን ኳስና ፍሪስታይል ቴኒስ ልዩነት አላቸው እና ከብራዚሊዮችንም አልፈን የተለያየ ፍሪስታይል የሚባል ስፖርት እንዳለ አወቀን 2003 ላይ ፍሪስታይል ተዘጋጀ ለመጀመሪያ ጊዜ አሸናፊ የነበረው በድሉ ጌቱ የሚባል በኢትዮጵያ ደረጃ አዘጋጁ ኤርሚያስ ረጋሳ ይባላል ኤሪስ ማርኬቲንግና ፕሮሞሽን ነው ፕሮግራሙን ያዘጋጀው እና አሪፍ ፕሮግራም ነበረ ሁለተኛው ፍሪስታይል ተዘጋጀ ደግሞ 2005 ነበረ ያን ጊዜ በአዲስ አበባ ብቻ ነበር የመጀመሪያው ሁለተኛው ደግሞ የተዘጋጀው እንደ ክልልም ነበር የተዘጋጀው እዛኛው ላይ ደግሞ ሁለተኛ የወጣው እኔ ነበርኩኝ አንደኛ የወጣው ወንድምህ ነው ወንድሜ ነው የወጣው አዎ በነገራችን ላይ በቤተሰብ ነው ፍሪስታይል የሚጫወቱት ሁሉም ቤተሰብ እናት አባትም ራሱ ይሞክራሉ አለ ለማንኛው ፍሪስታይል ሚል እኔ ምንቴ ባለፈው መጥቶ ከድንቃ ድንቅ መዝገብ ላይ ከተመዘገበው ወንዴ ጋር እዚሁ እንግዳችን ነበርና የነገረኝ በጣም የሚገርም ተሰጦን የሚጠይቅ እሱ ትልልቅ ስቴዲየሞች ላይ ሾ ሲያሳይ ተመልክቻለሁ ቪዲዮዎቹም ጭምር የሚገርሙ ናቸውና ሁለተኛ ከወጣ ከ2007 2005 ላይ ነው 2005 ላይ ከወጣ በኋላ ውድድሮች ነበሩ አይደለ እነዛ ውድድሮች ላይ አልተወዳደርክም ከዛ በኋላ እኔ ወደ ኳሱም እና ወደ ተለያዩ ፊልዶች አመራው ግን በጣም ከዛ በኋላ የገረመኝ ነገር ትልልቅ ፍሪስታይለሮች ነው እዩት ኢትዮጵያ ላይ ማለት ነው የሚያስገርሙ ምንቴንም አንዱንም ያዩት ሶሻል ሚዲያ ላይ ነውና አሁን ላይ ቲክቶክ ላይ ሳምቲንግ ሳያቸው ይደነግጣሉ የሚሰሩ ስራ እና በዛ ጊዜ ቢኖሩ ኖሮ ምናምን ስፖርቱን በደንብ እናሳድገው ነበር እና አሁን እኛም ለምድ እንደ አለን ሰዎች እና ያን ስፖርት ላለ መግደል ስንሞክር የማዘጋጀት እቅድም አለን አሁን ፍሪስታይልን እንደ አዲስ አሁን የማዋቀርና የማዘጋጀት እቅድ አለን በጣም አሪፍ ነው በጣም የሚገራርሙ ቪዲዮዎች ነው ምን ነው አሁን ኢትዮጵያ ላይ አይመስሉ ምንቴ ዋልታ ሾው ላይ ቢመጣ እና ብዙ ተሰጦች ያላቸው ልጆች አሉና بنናሳያቸው በሚል ነው ምንቴን ከልብ ነው ማመሰግነው ይሄንን ባለ ተሰጦ ይዘ ስለመጣ ያው አንተ ሁሌም አዳዲስ ሰዎችን ይዘህልን ትመጣለህ እንግዲህ ፍሪስታይልም ሌሎችም ተሰጦ ያላችሁ በማጂክም በሌሎች ዘርፎችም ጭምር ጥሩ ተሰጦ አለን የምትሉ ሁሌም ዋልታ ሾው ለእናንተ ክፍት ነው ሁለታችሁም ከልብ ነው ማመስገን ማመስገን የምትፈልገው ካለ ይቻላል ማመስገን የምፈልገው በዚህ ስፖርት ላይ ለደከማችሁ ለጠነከራችሁ ለማዘጋጀት በተለያዩ ኤርሚያስ ረጋሳ ነፍሱን ይማረውና በጣም ለፍቷል በጣም ጥሯል ይሄን ስፖርት ለማሳደግ መታሰቢያነቱም ለሱ ይሆንልን እንላለን በጣም አመሰግናለሁ በጣም አሪፍ ምንቴም ከልብ ነው ማመሰግነው ከዚህ በፊት እንግዳችን ስለነበርክ ባለተሰጦን ይዘህ ስለመጣህ
ከለብነው ማመሰግነው በኔ በኩል እግዚአብሔር ያክብርልኝ።